የኢትዮጵያ የሰብአዊ መብቶች ጥሰት በተለያዩ ግዚያት በተለያዩ ተቋማት የሚነገር ነው። በሀገሪቱ የሰብአዊ መብቶችን ይዞታ ከፍቷል የሚል ከብዙዎች ተቋማት በሪፖርት መልክ ሲቀርብም ሲሰማም ቆይቷል። በሀገሪቱ የሰብአዊ መብቶች ይዞታን ለማሻሻል ከሁሉ በቀዳሚነት በስልጣን ላይ ያለው መንግስት ወሳኝ ሚና አለው። ከዚያም በትይዩ የማህበረሰቡ የነቃ ተሳትፎ መብቴን አትንኩ ማለትንም ይጠይቃል። መብቶቹን አውቆ ሲጣስ የሚቆምበት ሁኔታ ከመፈጠሩ ጋራ በሀገሪቱ የተቋማት ግንባታም ያስፈልጋል። በዚህ ረገድ ታዲያ ጉዞ ጎጻጎጽ ወይም ወጣ ገባ ቢሆንም ከዓለም አቀፉ ለንተናዊ ሰብአዊ መብቶች ድንጋጌ ጋር በተያያዘ መንግስታዊ ድጋፍ ያላቸውን የማዋቀሩ የሰብአዊ መብቶች ተቋማትን ወይም ኮሚሽኖችን መመስረቱ የሚጠበቅ ነው። በእኛ ሀገር በአዋጅ የተዋቀረው የኢትዮጵያ ሰብአዊ መብቶች ኮሚሽን አንዱ ነው። እድሜው ገና ለጋ ነው። ኮሚሽነሩ ዶክተር አዲሱ ገብረ እግዚአብሔር ወዲህ መምጣታቸውን ሰምተን ስልክ ጠራን። በኮሚሽኑ ላይ ያሉትን ጥያቄዎች አንስተን በግልጽ ተወያይተናል። በቀዳሚነት ኮሚሽነሩን እንኳን ደህና መጡ ካልን በኋላ አረ ለመሆኑ ምን ገርጣሎ ነበር መነሻቸው? እስቲ ስለ ተቋሙም ያስተዋውቁን። ወይ ስለ ግብዣችሁም እናንተም እጅግ አድርጌ አመሰግናለሁ። እንግዲህ የኢትዮጵያ ሰብአዊ መብት ኮሚሽን በኢትዮጵያ ውስጥ አሉት ከሚባሉ ዲሞክራቲክ ተቋማት መካከል አንዱ ሆኖ በህገ መንግስቱ የተቋቋመ ተቋም ነው። ይህንን ዲሞክራቲክ ተቋም ዋና ዓላማው በህገ መንግስቱ ውስጥ የሰፈሩትን ስለ ሰብአዊና ዲሞክራሲያዊ መብቶች መከበራቸውን ለመከታተል፣ ስለ ሰብአዊ መብት ግንዛቤ በሀገራችን እንዲስፋፋ ለማስተማር፣ ጥሰትም ካጋጠመ በምርመራ ተከታትሎ ለህዝብ ተወካዮች በማቅረብ እና ተጠያቂነትና የህግ የበላይነት እንዲረጋግጥ በማድረግ ረገድ ተጠሪነቱ ለህዝብ ተወካዮች ምክር ቤት ሆኖ የተቋቋመ የህዝብ ተቋም ነው። የዲሞክራቲክ ተቋም ነው። ስለዚህ ዋና ዋና አላማው እነዚህ አሁን ያልኳቸው ነጥቦች ናቸው ማለት ነው። መሰረታዊው ከውጭም ከአምነስቲ ኢንተርናሽናልም ከዩናይትድ ኔሽን ሂውማን ራይትስ ኮሚሽንም ገለልተኝነታችሁን አጠራጣሪ ነው ይላሉ። ተጠሪነታችሁ ለፓርላማው እንደሆነ ቢታወቅም አብዛኛው እንደሚያውቁት የፓርላማው መቀመጫ በገዢው ፓርቲ የተያዘ በመሆኑ የተነሳ የእናንተም ሀሳብ የእናንተም አቅርቦት ለመንግስት ፓብሊክ ሪሌሽን ወይም የህዝብ ግንኙነት ፍጆታ ሲባል የተቋቋመ ነው የሚሉ ክፍሎች አሉ። የእናንተ መልስ ምንድን ነው? እንግዲህ ምንድን ነው ገለልተኛ ማለት? እንግዲህ ቃሉን መተርጎም መቻል ያስፈልጋል። ትርጉም ልንሰጠው ይገባል ለእያንዳንዱ ቃላት። እንግዲህ ገለልተኝነት ማለት ተጠሪነታችን ለህዝብ መሆን ማለት እንደሆነ አንዱ ዓለም አቀፍ ክራይቴሪያ ነው። ለአስፈጻሚው አካል አይደለም ተጠሪነታችን፣ ለህዝብ ነው ተጠሪነታችን። ህዝብ ተወካዮች ምክር ቤት ማለት ኢትዮጵያ ህዝብ የወከሏቸው ወኪሎች ናቸው ማለት ነው። በየትኛውም ሀገር ያለ የፓርላማ አሰራር ሌጅስሌቲቭ ቦዲ የምንለው ወይም ደግሞ ህግ አውጪ ምክር ቤት የምንለው ለእነሱ ነው ተጠሪነታችን እንዲሆን የተደረገው። ምክንያቱም ህዝብ ይጠይቃል ማለት ነው፣ ይጠይቁናል ማለት ነው። የት አደረሳችሁት፣ ምን ሰራችሁ ብለው ይጠይቁናል ማለት ነው። አንዱ ዓለም አቀፍ ክራይቴሪያ በየትኛውም የተባበሩት መንግስታት ሰነዶች ስንመለከተው ኢንዲፔንደንሲ ወይም ደግሞ ገለልተኝነት ማለት አንዱ ተጠሪነት ከተጠሪነት ይጀምራል። ሁለተኛ ስራችን ይመዘናል ማለት ነው። የምናቀርባቸው ሪፖርቶች፣ የምንሰራቸው ስራዎች በዋናነት ህዝብን ከማክበር ተጠያቂነትን እንዲረጋገጥ የማድረግ ጉዳይ ነው። በዚህ ረገድ ባለፈው ያቀረብነው ሪፖርት አምናም ያቀረብነው ሪፖርት በግልጽ የተባበሩት መንግስታት ድርጅትም በቅርቡ ጉብኝት አድርገው ነበር አገራችን። የተባበሩት መንግስታት ከፍተኛ ዋና ኮሚሽነሩ የሰብአዊ መብት ኮሚሽን እየሰራ ያለውን ስራ በጣም ኢንካሬጂንግ ኤንድ ፕሮሚሲንግ ነው ያሉት። ተስፋ ሰጪና የሚያተጋ ስራ ነው እየሆነ ያለውም ብለው ነው የተናገሩት። ይሄ ማለት አሁን እየሰራ ነው ያለነው ስራ ተጠያቂ ነው ያደረግነው የመንግስት በተለይ በዚህ በኦሮሚያም ይሁን በደቡብ ይሁን በአማራ ክልል ሁከትና ብጥብጥ ሲፈጠር የመንግስት አካላት አስተዳዳሪዎችም እጃቸው ያለበትን በሚገባ ለይተን መርምረን ፓርላማ አቅርበናል። ማለት ይሄ ምን ማለት ነው? አስፈጻሚው አካል ተጠያቂ አድርገናል ማለት ነው። ተጠያቂነትን አረጋግጠን ሲባል ለአስፈጻሚው አካል ያጠፋውን ጥፋት አድርሶ ሰንሳይ ሆን ያለፍ ነው ያጠፉትን ጥፋት
በግልጽ ነው ፓርላማ ሲቀርበን ይሄንን ያቀረብነው። ይሄ የገለልተኝነትን መርህ የተከተለ አሰራር ነው። ገለልተኝነት በቃላት ብቻ የምንገልጸው አይደለም፣ በተግባር ነው። በተግባር እንግዲህ እኛ ደግሞ ይሄን አድርገናል። ተጠሪነታችን ለህዝብ በመሆኑም ደግሞ የህዝብ ጥያቄዎችን ምላሽ እንዲያገኙ በአመቺ በሆነ ቦታ ይሁን አመቺ ባልሆነ ቦታ ስለ ህዝቡ ነው ሁልጊዜ ክርክራችን። ስለ ህዝቡ ነው ተጠሪነታችን። ስለ ድሃው ነው፣ ስለ ሴቷ ነው መብት፣ ስለ ህፃናት መብት ነው፣ ስለ አካል ጉዳተኞች መብት ነው። የነሱን አፍ ሆነን የነሱ ድምፅ ሆነን በመቅረብ በየቦታው እያደረግን ያለነው ጥረት ደግሞ ሌላ ህብረተሰቡ የሚመሰክርም ነው። ስለዚህ ገለልተኝነት ማለት እንዲሁ ተደጋግሞ ስለተነገረ ሳይሆን ምን ማለት ነው ገለልተኝነት? እንዴት ነው እየተሰራ ያለው? በተጨባጭ ማንም ሰው መጥቶ ሊያየው የሚችል ስራ፣ ማንም ሰው ህዝቡ ህብረተሰቡ ሊመዝነው የሚችለው ስራ ነው እና ስራችን በዚህ መልኩ የሚታይና የገለልተኝነትን መርህ ደግሞ የሚያሟላ ነው ብለን እናምናለን። አዚሁ ላይ ልግባና ግን ገለልተኝነታችሁንም በተመለከተ ከሚነሱ ጥያቄዎች አንዱ እንግዲህ ያው በተደጋጋሚና በተለያዩ ጊዜያት ከህዝቡ የሚቀርቡ የሰብአዊ መብትን ጥሰቶች የተመለከቱ አቤቱታዎችን ትቀበላላችሁ። ለምሳሌ የጋምቤላው የጉራ ፍርዳ ጉዳይን በተመለከተ በቀረበላችሁ ጉዳይ የመንግስትን የፖለቲካ አቋም ስለሚያናጋ ጉዳዩን አገለላችሁት ወይም ሪጀክት አደረጋችሁት የሚሉ እና ያንን የሚከሱ ክፍሎችም አሉ። በማስረጃነት ይጠቅሳል። የጉራ ፍርዳ በምን መልኩ? የትኛው? በዚህ በጎሳዎቹ መካከል በይገባኛል ጥያቄ የተነሳ ውዝግብ ነበር። እንግዲህ ምንድን ነው ጥያቄዎች እንግዲህ ውዝግብ ሲነሳ ከሰብአዊ መብት አኳያ የሚታይ ጉዳይ ወደ ሰብአዊ መብት ኮሚሽን ይመጣል። አስተዳደራዊ ወይ ደግሞ ፒውር የማል አድሚኒስትሬሽን ወይም ደግሞ የመልካም አስተዳደር እጦት ሆኖ የሚገለጽ እና በአስተዳደር መልኩ የሚመለስ ከሆነ ደግሞ ወደ እንባ ጠባቂ ይሄዳል። ወይ ደግሞ አስፈጻሚው አካል ወዲያው ጉዳዩን ተመልክቶ መፍትሄ ከሰጠውም ደግሞ ያንኑ ፋይል በዚያ የሚዘጋበት ይኖራል። ስለዚህ ምንድን ነው ጉራ ፍርዳ ስንል ወይም ደግሞ አንድ አካባቢ የሆነ ጥያቄ ሲነሳ ለሰብአዊ መብት ኮሚሽን የሚቀርቡ ጥያቄዎች አሉ። ከመብት ጥሰት አኳያ ለሰብአዊ መብት ኮሚሽን የማይቀርቡ ጥያቄዎች ደግሞ አሉ። ሁሉም ጥያቄ ወደ ሰብአዊ መብት ኮሚሽን ይመጣል ብሎ ማሰብ አይቻልም፣ በአሰራርም የትም የለም። ነገር ግን አሁን ለምሳሌ በቅርቡ አሁን የምናቀርበው ሪፖርት አለን በአገራችን የዜጎችን አሁን ለምሳሌ በእያንዳንዱ ጉዳይ መርምረን መፍትሄ የሰጠናቸው ጉዳዮች እጅግ በርካታ ናቸው። በየጊዜው ፓርላማ ሪፖርት የምናደርገው በየአመቱ በየስድስት ወሩ በየሶስት ወሩ እጅግ ብዙ ነው። ይህንን ሪፖርት አሁን በተቻለ መጠን በቅርቡ ዌብሳይታችን ስራ ጀምረዋል። ስለዚህ እነዚህ ጉዳዮችን ምናልባት እዚሁ ሩቅ ያላችሁንም ዜጎቻችን እንድታዩቸው፣ እንድትመለከቷቸው፣ እንዴት ስራ እየተሰራ እንደሆነ አሁን ወደ ዌብሳይት የመጫን ስራ ስንሰራ ምናልባት ስራዎቻችንም በዚያው ልክ ይታወቃሉ ብለን እንገምታለን። ከዚህ ይህን ጉዳይ በተመለከተ በዚህ በተቀሰቀሰበት ሁከቱ በተቀሰቀሰበት ሰሞን እሱን በተመለከተ በገለልተኛ ወገኖች እንዲመረመር የዓለም አቀፍ የሰብአዊ መብት ተቋማት ጭምር ለኢትዮጵያ መንግስት ይህን ጥያቄ አቅርበው ነበረ። ግን ጥያቄው ተቀባይነት ሳያገኝ ቀርቶ በእናንተ ብቻ ነው የተወሰነው። ይሄ ምናልባት ቅድም ስንጠቅሰውና የጠየቁትን ጥያቄ አያጎላብተውም? ኢትዮጵያ ውስጥ ያለው የሰብአዊ መብት ኮሚሽኑ ብቻ እንዲመለከተው ማድረግ፣ ገለልተኛ ወገን የሚባሉ ከውጭ የሚመጡ ኃይሎች ግን እንዳይመለከቱት ማገድ? አሁን ከዶክተር አዲሱ ገብረ እግዚአብሔር ጋር ያደረግነው ቃለ ምልልስ አልተጠናቀቀም። ይህንን ጥያቄና ሌሎችንም ጥያቄዎች አንስተንባቸዋል። ለሁሉም ሳምንት ክፍል ሁለቱን ይዘን እንቀርባለን። Amen.
ምድር ክፉ አይካሽ ባለም